እርሱም በመምለክ ሳተፋቱ ወገኖችና እርሱም በመስራቅ ሳተፋቱ ወገኖች እግዚአብሔር ይስጥልንና አመሰግናለን ለማለት ነው። ሌላ ሁለተኛው ከህፃናት ኮሚቴ የመጣ ነው። የህፃናት ኮሚቴ ባለፈው በኢትዮጵያችን ቫይስካንስ ዶቹ ክላሜለት በጻፈ ቅዱስና የሃይማኖትን ተርስ የተከረከን ስራትና ደም እንዲሁም በባላችን የአማርኛ ቋንቋ አስተምረንም ብለው የሚለዩ ቆላጆችና መመናን ቁጥር ጨምሯል። የኢትዮጵያችን ተመረጥ ኮሚቴ በዚህ ጉዳይ ላይ ጥናት ያደረገ ነውና ለዚህ ምላዘን ይሄን የመዝገባ ወረቀት አድርጋይት ማላሉ የብልግን የመዝገባ ወረቀት አድርጋይቷል። ስለዚህ Thank you.
ያለን